ለን የተከበራችሁ ተመልካቾቻችን ከኢሳ ቴሌቪዥን የዕለቱን ዜና ይዘን ቀርበናል ከዜናዎቹ ጋር ትርሲት ሀብቴ ም ይሆናል የክልሉን ወቅታዊ ሁኔታ በመረዳት በክልሉ ያሉ ባል ሰላምን ለማረጋገጥ ሚናቸው እንዲወጡ ጥሪ ቀረበ የአማራ ክልል ከፍተኛ አመራሮች በክልሉ ከሚገኙ ባል ጋር በክልሉ ሰላምና ልማት ዙሪያ ምክክር አካሄዱ የአማራ ክልል ርዕሰ መስተዳደር አረጋ ከበደ በክልሉ ባለፉት ስምንት ወራት በነበረው ግጭት ከፍተኛ የሰብአዊ ጉዳትና የክልሉ ህዝብ ሀብት የሆኑ ንብረቶች መውደማቸውን ገልጸዋል በዚህም የማህበረሰቡ የረጅም ዘመናት የማንነት መገለጫ የሆኑ የጋራ ትስስር ሴቶች የመጥፋት አደጋ ተጋርጦባቸዋል ብለዋል በዛሬው እለት ከባለሀብቶች ጋር የሚካሄደው ምክክር የክልሉን ወቅታዊ ሁኔታ በማስገንዘብ በአማራ ክልል የኢኮኖሚ እድገት ላይ ትልቅ አስተዋጽኦ ያላቸው ባለ ለክልሉ ሰላም መረጋገጥ የበኩላቸው እንዲወጡ ለማስቻል እንደሆነ ርዕሰ መስተዳደሩ በመክፈቻ ንግግራቸው መናገራቸው አሚኮ ዘግቧል በአዲስ አበባ አስተዳደር አራዳ ክፍለ ከተማ የፒያሳና አራት ኪሎ ነዋሪዎች ለልማት ከመኖሪያቸው እንደሚነሱ ተገለጸ የከተማ አስተዳደሩ ሁለቱን አካባቢዎች መልሶ በማልባትና ነዋሪዎችን በማስነሳት የካቲት 20 ቀን 2016 ዓ ም ከነዋሪዎች ጋር ውይይት እንዳደረገ ተገልጿል ውይይቱ በንግዱ የሚተዳደሩ ነዋሪዎች ንግዳቸውን በሚቀጥሉበት ና ሌሎች ነዋሪዎች በመልሶ ማልማቱ ቅድ በሚስተናገዱበት ሁኔታ ስለመሆኑ ተነግሯል ነዋሪዎችን ለልማት የማንሳቱን ሂደት የሚከታተል ከአመራሩና ከነዋሪዎች የተወጣጡ ኮሚቴም እንደተዋቀሩ ተገልጿል በዚህ ረገድም በተለይ የፒያሳ ነዋሪዎች በሶስት ወራት ውስጥ አካባቢውን እንዲለቁ እንደተነገራቸው ተዘግቧል በአጭር ጊዜ ውስጥ ተነሱ መባሉ በነዋሪዎች ዘንድ ከፍተኛ ቅሬታ ማስነሳቱም ነው የተገለጸው በክፍለ ከተማ ደረጃ የተደረገው ውይይቱን የመሩት የከንቲባው ጽፈት ቤት ና የካቢኔ ጉዳዮች ኃላፊ አቶ ጥላሁን ወርቁ ልማቱ ነዋሪዎችን ተጠቃሚ የሚያደርግና ህጋዊ አማራጮ ዘርፎችን በመከተል እና ነዋሪዎች በመረጡት አካኋን እንደሚስተናገዱ መናገራቸው የክፍለ ከተማው ኮሚኒኬሽን መረጃ ያሳያል የፒያሳ እና አራት ኪሎ አካባቢ መልሶ የማልማት ፕሮጀክትን በተመለከተ የካቲት 19 ቀን 2016 ዓም በወረዳ ደረጃ የተደረጉ ውይይቶች በአለመግባባት ና በረብሻ መበተናቸውን ተከትሎ የካቲት 20 ቀን 2016 ዓም ከአዲስ አበባ አስተዳደር ና ከአራዳ ክፍለ ከተማ የስራ ኃላፊዎች ጋር ነዋሪዎች ውይይት ያደረጉት በማዕከላዊ ኢትዮጵያ ክልል ሙስናን ለመከላከል በቅንጅት በተሰራው ስራ ሊመዘበር የነበረ 165 ሚሊዮን ብር የህዝብና የመንግስት ሀብትን ማዳን መቻሉን የክልሉ ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ፋሲካ ጌታቸው እንደገለጹት በክልሉ ሙስናና ብልሹ አሰራርን በቅንጅት የመከላከል ስራ እየተከናወነ ነው በሙስና ዙሪያ ህብረተሰቡ ያለውን ግንዛቤ ለማጎልበት ለ700 ሺህ የማህበረሰብ ተወካዮች እንደ እንደተሰጠ ተነግሯል ስልጠናውን ተከትሎ ባለፉት ስድስት ወራት ብቻ በአገልግሎት ሰጪ ተቋማት የአሰራር ጥሰት የኦዲት ጉድለት ና ህገ ወጥ የመሬት ወረራን ጨምሮ በርካታ ጥቆማዎች ከማህበረሰቡ መምጣታቸውን አስታውቋል ጥቆማውን መሰረት በማድረግ የተሰሩ ስራዎች ያላግባብ ሊከፈል ከነበረ ደሞዝ ከኦዲት ጉድለት ከመሬትና ሌሎች ምክንያቶች ጋር በተያያዘ ሊመዘበር የነበረ 165 ሚሊዮን ብር ማዳን መቻሉን አቶ ፋሲካ ገልጸዋል በህብረተሰቡ ተሳትፎ የሚከናወኑ ሙስናን የመከላከል ስራዎች በማጠናከር ክልሉን ከሙስና የጸዳ ለማድረግ በትኩረት እየተሰራ መሆኑን መናገራቸውን ጠቅሶ የዘገበው ይዜያ ነው ከሰሞኑ የተከሰተውን አደጋ ሳይጨምር በ2016 በጀት ዓመት የመጀመሪያ ስድስት ወራት ብቻ 1358 ሰዎች በትራፊክ አደጋ ህይወታቸው ማጣታቸው ተገለጸ የመንግስት ኮሚኒኬሽን አገልግሎት ሚኒስተር ዴታ ሰላማዊት ካሳ የካቲት 20 ቀን 2016 ዓ.ም በሰጡት መግለጫ ከሞቱት በተጨማሪ 2672 ሰዎች በመኪና አደጋ ሳቢያ ከባድ የአካል ጉዳት እንደደረሰባቸው አመላክተዋል በእነዚህ አደጋዎች ሳቢያ ከ19 ቢሊዮን ብር በላይ ውድመት መድረሱም ተነግሯል ይህም ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር በቁጥር ደረጃ በ514 የቀነሰ ቢሆንም የጉዳቱ ልክ አሁንም እጅግ አሳሳቢ መሆኑን ተመላክቷል የአዲስ አበባ ከተማ ትምህርት ቢሮ በደብረ ብርሃን በአሰላ የመምህራን ማሰልጠኛ ተቋማት ያሰለጠናቸውን 1658 የቅድመ አንደኛ ደረጃ መምህራን አስመረቅም ለሁለት አመታት ትምህርታቸውን ሲከታተሉ የቆዩት ተመራቂዎቹ በአማርኛ በአፋን ኦሮሞ ስርዓት ትምህርት የሰለጠኑ መሆናቸውን የአዲስ አበባ ከንቲባ ዳነች አበቤ በማህበራዊ ትስስር ገጻቸው ያሰፈሩት ጽሁፍ ያሳያል በትምህርት ጥራቱ ያጋጠመውን ስብራትን ለመቅጠም ከቅድመ መደበኛ ትምህርት ጀምሮ መስራት ስርዓትን እንደሚጠይቅ ከንቲባዋ አስገንዝበዋል የመምህራን ስልጠና የትውልድ ግንባታችን አካል ነው ሲሉም ከንቲባዋ አክለዋል። የአዲስ አበባ ትምህርት ቢሮ መረጃ እንደሚያሳየው ለቀጣይ ዓመት 2ለት ሰልጣኞችን ለማሰልጠን ዝግጅቱ ተጠናቋል የውጭ ዜና በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ የሚገኘው የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ማስወጣት መጀመሩን ድርጅቱ አስታወቀ የሰላም አስከባሪ ኃይሉ ከትላንት ጀምሮ መውጣት የጀመረ ሲሆን ኃይሉ የነበረበትን ካምፕ ለሀገሪቱ ፖሊስ ያስረክቧል ተብሏል ኮንጎ በሀገሪቱ ምስራቃዊ ክፍል ያለው አለመረጋጋት እንዳለ ቢሆንም ሰላም አስከባሪ ኃይሉ እንዲወጣ ነው የጠየቀችው በኮንጎ ከ በላይ የሚሆኑ የተባበሩት መንግስታት ሰላም አስከባሪ ኃይል ና 20 የሚሆኑ ፖሊስ ሰፍሮ መቆየቱን ተጠቅሷል ኃይሉን የማስወጣት ስራ በሶስት ዙር የሚከናወን ሲሆን ሰፍሮባቸው የቆየው 14 የሚሆን የጦር ካምፖችን ለኮንጎ ያስረክባል መባሉ ሲጂቲኤን ዘግቧል በአውሮፓ ህብረት በፈረንጆቹ 223 የጥገኝነት ጠያቄዎች ቁጥር በ18 በመቶ በማደግ 114 ሚሊዮን መድረሱ ና ከ20151 16 የስደተኞች ቀውስ ወዲህ ከፍተኛ ቁጥር መሆኑን የዩሮፒያን ዩኒየን ኤጀንሲ ፎር አሳይለም መረጃ አመላክቷል ይህ መረጃ በአውሮፓ ከሚካሄዱት ምርጫዎች በፊት ስለ ስደተኞች እና ስለ ቀኝ ዘመምነት የሚደረጉ ምክሮችን ሊያቀጣጥሉ ይችላል ተብሏል በመረጃዎቹ መሰረት ሶሪያውያን ና አፍጋኒስታውያን ከፍተኛ የጥገኝነት አመልካቾች ቁጥር ይሸፍናሉ የጥገኝነት ጥያቄ በማመላከት ቱርኮች ሶስተኛ ደረጃ ላይ ተቀምጠዋል የእስራኤል እና ሐማስ ጦርነት መቀስቀሱን ተከትሎ ደግሞ የጥገኝነት ጥያቄ የሚያቀርቡ ፍልስጤማውያን ቁጥር ሺህ ገደማ በመድረሱ አዲስ ክብረ ወሰን መሆኑን ተመልክቷል። ተመልካቾቻችን ከኢሳት ቴሌቪዥን የእለቱን ዜና የተከታተላችሁትን ይመስል ነበር ከዜናዎቹ ጋር ቆይታ ተቆይታ አድርጋለሁኝ መልካም ጊዜ ከቀሪ ዝግጅቶቻችን ጋር።